ስለዚህ ምንም አሁን ነህ አይደለህም የሚለው ነገር ብቻ አይደለም የሚያነጋግረው። በመንግስት ደረጃ መጠየቅ የሚገባው ነገር መጠየቅ አለ። ግን ደግሞ ተጠይቆ ሰው በህይወት ከኖረ ለልጆች ለቤተሰቦች በሰላም ከኖርክ ታሰርም አትታሰርም እሱ ነው የሚጠቅም። አለበለዚያ አንተን የሚያህል ባለስልጣን እንዴት እኛ አይደለም ብለን እንተው? ማንም ይመሰክራል። እርሱ መሆኑ ማንም ይመሰክራል። አሁን አንተ ማን ነኝ እያልክ ነው የምትናገረው? የት ነው ትውልድ? እዛ ቤተሰብ አለ? ሚስት ልጆች ምናምን አለ?